يوسف كون دينا مت كون دينا كوياتش بدن بكوير لبس انديت حسبكو لما درك ندس ياو بزو غزي نزين النجر التلمد مالت بزماريو عنداندي زماروش ميلبس طالبابس قال ياو ني عندم ناقونا መንገድ ላይም ስንሄድ ይህ ሰውዬ ሙዚቀኛ ነው፣ ይህ ሰውዬ እንደዚህ ነው ምናምን የምንላቸው እና ይህም ነገር ደግሞ እንደዚህ ሲደረግ ድሮ ከኛ በፊት የነበሩ ኤ ቢ ሲ የሚባሉ ኳይሮች ለእነሱም ሪስፔክት እንዳለ እና ያው ብቻ ብዙ ነገር ጥሩ በጣም ጥሩ ሀሳብ ነው። ብዙ የተረሳ ነገር ግን ያው ጥሩ አይዲያ ነው። እስቲ እንስማ። ተጭኖብኝ የማልችለውን የሞት ፍራት አርጎኝ ምስኪን መቻገዘኝ የኔነት ካባዬ አልቆ ነበር የመኖር ተስፋዬ ግን አንድ ቀን ወንጌል ሰማሁኝ ይታደጋል ያድናል ሲሉኝ በቅንነት ጄን አነሳሁ የዛች ዕለት ጌታን አገኘሁ አዲስ ነገር የዛች ዕለት ሆነ የዛች ዕለት ሆነ ከመንፈሴ ሰላም ሰፈነ ሰላም ሰፈነ አፈሰሰው በልቤ ደስታ በልቤ ደስታ መንፈስ ቅዱስ የሰላም ጌታ የሰላም ጌታ በአገር በሰፈሩ እታማ ጀመረ የእናትና አባቱን ሃይማኖት ቀየረ ይህን ያንን ብለው በኔ ላይ ተነሱ እኔ ቀመስኩትን ምነው በቀመሱ ኢየሱስ ብቸኛ አማራጭ ሌለው ወደ ሰማይ መግቢያ ብቸኛ መንገድ ነው ያዳነኝ ኢየሱስ ነው የሞተልኝ ኢየሱስ ነው በመስቀል ላይ ኢየሱስ ነው የተዋጋልኝ ኢየሱስ ነው ዋጋ ከፍሎ ኢየሱስ ነው በደም ገዛኝ ኢየሱስ ነው ከጻድቃን ጋር ኢየሱስ ነው የቀላቀለኝ ኢየሱስ ነው መዘበቻር ጓት ነፍሴን ሰይጣን ክፉ አይራራ ያዝን ከሱ ለማምለጥ ብዙ ጣርኩኝ ግን አልቻልኩኝ በዚህ ሁኔታ ወንጌል ሰማሁ ኢየሱስን ተገናኘሁ ሰማሁኔን የወደድኩት ያየሁት ለት እሺ ዮሴፍ የኔ አስተያየት ምንድነው በጣም ቅላጼዎች በዙ እና የቅላጼ የመብዛት ደግሞ ብዙ ጊዜ አደጋው ምንድነው ፒች ላይ በጣም ፕሮብሌም እንዲኖር ያደርጋል በጣም ማለት እና አሁን በጣም ስላበዛው ኦኪ በጣም እንደፈለክ ነበር እየወጣ እየገባ ምናምን ነበር የምትዘምሩና ይሄ ደግሞ ሁሉ ጊዜ አደጋ ነው በቃ እና ቅላጼዎች ምንም ያን ያህል አስፈላጊ አይደሉም በጣም መብዛት የለባቸው ያው አስፈላጊ ናቸው ግን መብዛት የለባቸው እና በጣም በጣም ኤክስትሪምሊ ነው የበዛው እሱ ደግሞ ያው ወደማትፈልገው ነገር ነው ይዞ ይሄዳል ከዛ ሌላ ደግሞ አዘማመር ቀደም ለሌሎችም ኮሜንት እየሰጠን ነበር ከአንገታችን ይሄ ወይም ከጉሮሯችን አይደለም ድምጽም መውጣት ያለበት ከውስጥ ከወድ ከትንፋሽ በደንብ መሰማት አለበት እንደዛ ካልሆነ አንደኛ ጉሮሮህንም ይጎዳዋል በጣም ነው የሚጎዳው ሁለተኛ የድምጽህንም ከለር ምንም እንዲታወቅ አያደርገው ከቱም ናቹራል አይደለም ይሄ ከውስጥ ያለን አይደለም የምታወጣው እና እንደዚህ አይነት ፕሮብሌሞች አሉ። ሌላው ሪትም ላይ መዝሙሩ ሪትም አለው
አንዳንዴ ዜማውንም ለመቀየር የተወሰነ ነገሮችንም የቀየርክ መትሄድባቸው አካሄዶች አሉና በጣም አንድ ጥሩ ነገር ሴፍ ሊያደርግ የሚችለው ነገር መዝሙሩን በተቻለ መጠን ራሱን ለመዘመር መሞከር። ካደጋ ሁሉ ጊዜ ነፃ ልንሆን የምንችለው በቃ ያለችውን ነገር ይዘን ከሄድን ሴፍ እንሆናለን። ካልበለዚያ ግን ያው እንደ ያው ውድድር እንደመሆኑ መጠን ትንሽ የምናያቸው ነገሮች ብዙ ስህተት ይሆናሉ እና እንደዚህ አይነት ነገር በጣም ማስተካከል ሌላ አስተያየት ካለ ምናልባት እኔ ትንሽ ከቤትሾ በጣም ልለይ ይችላለሁ እያስባለሁ በአንተ ጉዳይ ላይ። እኔ በጣም የገዛኝ ነገር ነበረ ስሰማኝ ነበረ። በጣም ብዙ ነገር ገዝቶኛል ማለት ምክንያቱም ኦሪጂናሊ በረከት ሲዘምረው ቅላጼ አብስቶበታል እና ያንኑ ነው አንተ ይዘው የመጣኸው እና እሱ ይዘኛል። አንድ እንደውም ላደንቅ ደግሞ የምፈልገው ነገር ምንድን ነው ቅላጼውን አሳምረ ብለኸዋል እና እሱን ላደንቅ እፈልጋለሁ። ቢካዝ ብዙ ጊዜ እነዚህ ቅላጼዎች ሲሰሩ ከኪ ያወጣሉ ቅድም ቤትሾ ጠቅሶታል። ነገር ግን ወደሚቀጥለው ሐሳብ ስትመለስ ስቲል ኪ ውስጥ ነው ያለው። እሱ በጣም ተመችቶኛል። ሪትምም በተመለከተ መስሎይ ነበር ነው የሚሆነ ቦታ ላይ ያስኩና ከዛ ፎሎ አፕ ሳደርግ ግን ራሱ መዝሙሩ የሚሄድበትን አካሄድ ነው እንትን ያልከውና ስቲል ሪትም ውስጥ ነው ሆነ ያገኘው። እሱ በጣም ደስ ብሎኛል። እኔ ኦቨርኦል በጣም ተመችቶኛል። ብዙ ልል የምችለው ነገር የለም። አንድ ነገር ብቻ ቅር ያለኝ ነገር ምንድነው አርቲኩሌሽን ይሄ አ ሳውንድ ያላቸው ላይ ነበረ ያልከው ሃይ ፒች ሆኖብ ነው ገብቶኛል። ሃይ ፒች ሆኖብ ግን መጨረሻ ላይ መዝጋት የነበረብ በአ ሳውንድ ሆኖ አፍ መከፈት ሲኖርበት አፍን አልከፈትከውም። ታስታውሳለህ እሱን ፓርት? እስቲ በለው እሱን ፓርት። ያ በለው ካስታወስክ በለው። መዘበቻ አርጓት ነፍሴን መዘበቻም በለው እስቲ መዘበቻ። እንደዛ ነው መባል ያለበት ገባ? አ ሳውንድ ከሆነ አፍ የአ አ ስትል የሚፈጥረውን አይነት ሼፕ ነው መያዝ ያለበት እንጂ መዘበቻ ከሆነ ግን ገባ ውበቱን ይቀንሳል። ስለዚህ የአርቲኩሌሽን ኤክሰርሳይዝ መስራት ይኖርብሃል። ሃይ ፒች ላይ በትክክል ብየዋለሁ አላልኩትም አርቲኩሌሽኑን የሚለውን ሁልጊዜ መዝሙሮችን ስታጠና ቼክ ማድረግ ይኖርብሃል ማለት ነው። አንደኛው የቼክ ሊስት ውስጥ መኖር ያለበት ነገር ሆኖ እንዲቀመጥ ሰጀስት አደርግሃለሁ። ሶ ለሚለን ስም መልካም አስተያየት ሰምተሃል። እኔ የምጨምርል ነገር ምንድን ነው ምንድነው ቅላጼ ጥሩ ነው። ቅላጼ የምትሰራው ጥሩ ነው። ነገር ግን አንዳንድ ቦታ ፒች ሽፍት ያስደርግ ነበር እና እሱ ላይ ስትቀልጽ ፒች ላይ እየተጠነቀቅ የምትዘምርበትን አለመልቀቅ። ከዛ በተረፈ ጥሩ ነው የምትዘምረው። ውጤት በኋላ እንጠብቃለን።